ብአዴን ብልጽግናን ሲቀላቀል እንግዲህ ህገ መንግስቱ ሁሉንም ኢትዮጵያን አይጠቅምም። በተለይ ደግሞ በትርክቱ ምክንያት አማራ ኢትዮጵያውያንን ለኢላማ ለጥቃት ኢላማ የሚያደርግ እንደሆነ ግልጽ ነው አይደለ? ህገ መንግስቱ ግን በማናቸውም ስልጣን ያለው አካል በፈረጀው ቡድን ላይ ጥቃት ማድረስ እንዲያስችል ስለሚፈቅድ አሁን ህገ መንግስቱ አማራና ትግሬ ጠል ሆኗል። በህገ መንግስቱ አድጎ እና ሰፍቶ አብይ እውነተኛ ፌዴራሊዝም የሚለው ይሄ መሆኑ ነው። እንግዲህ ትላንትና አማራ ጠል የነበረው ህገ መንግስት አሁን አማራና ትግሬ ጠል ሆኗል። ህገ መንግስቱ ሆኗል። ለምን? በትረ ስልጣኑን የያዘው እጅ ስለተቀየረ ትላንትና አማራ ጠል የነበረው ህገ መንግስት አሁን አማራና ትግሬ ጠል ሆኗል። ግን ብልጽግና ውስጥ ሲቀላቀል ብአዴን ለአማራ ኢትዮጵያን ቁልፍ የሆኑ የህገ መንግስት ለውጥ ጉዳዮች፣ የመሬት ፖሊሲ ጉዳዮች፣ የፖለቲካ ውክልና ጉዳዮች፣ የአዲስ አበባ ጉዳይ፣ የሀገር ባለቤትነት ጉዳይ፣ የፖለቲካ ትርክት ጉዳይን በተመለከተ ለኢትዮጵያውያን በጥቅል ለአማራ ኢትዮጵያን ደግሞ በተለይ ዛሬ የምናወራው ስለነሱ ስለሆነ ለአማራ ኢትዮጵያውያን ደግሞ በተለይ ቁልፍ የሚባሉ ጥያቄዎች ላይ ጠንክሮ እንዲደራደር ይኸው የአማራ ልሂቅ ተብዬው ጫና አድርጎበታል ወይ በብአዴን ላይ? እዚህ ውስጥማ አትገባም፣ ስቃያችንን አታስቀጥልም፣ ሞታችንን አታስቀጥልም ብሎ ጫና አድርጎበታል ወይ ነው? አላደረገም። ትክክል አይደለም ይሄ ብሎ ጫና አድርጎበታል ወይ? ለምሳሌ የቤት ውስጥ አድማ፣ ቤት ውስጥ የመቀመጥ አድማ ጠርቷል ወይ? ተቃውሞ የማሰማት በዝቅተኛ ዋጋ ሊከወኑ የሚችሉ አገዛዝን ማስገደድ የሚያስችሉ ስልቶችን ኢምፕሎይ አድርጓል ወይ? አለት ማለት ተግብሯል ወይ? ምን አልተገበረም። ሌላው ቀርቶ ከኦሮሞ ብሔረተኝነት ጋር ውይይት ከነመረራ ጉዲና ጋር ውይይት በሚካሄድበት ወቅት ታሪኩን በትክክል ጠንቅቆ አውቆ የኢትዮጵያን የቀደመ ታሪክ ጠንቅቆ አውቆ የኢትዮጵያን ታሪክ ሲከላከል ተመልክታችሁታል ወይ? እንዴ እንዴት ይሆናል? በጎንደርም እኮ እንዲህ አይነት ነገር አድርገዋል ምናምን ምናምን ብሎ ኢሹን ጎንደር ወስዶ ሲያወራን የተመለከት ነው አይደለም እንጂ ኖ እንዲማ ልታደርግ አትችልም። እስካሁን ህዝባችን የተጨፈጨፈበትን ህገ መንግስት ለማስቀጠል፣ ህዝባችን የተጨፈጨፈበትን መዋቅር ለማስቀጠል፣ ህዝባችን የተጨበረበረበትን ምርጫ ለማስቀጠል፣ ህዝባችን የተጎዳበትን የመሬት ፖሊሲ ለመቀጠል ብልጽግና ውስጥማ ተቀላቅለህ ጉዳት ሰራንም ብሎ ያስገደደ ህዝባዊ የሆነ ተቃውሞ ያደራጀ አለ ወይ? አብንን ጨምሮ። አብን ምንድን ያደረገው? ከኦነግ ጋር ቁጭ ብሎ አይደል የተፈራረመው ፊርማ? አሁን አንድ ለአማራ ውግንና አለኝ የሚል ቡድን ኦነግ ከተባለ ወንጀለኛ ቡድን ጋር ቁጭ ብሎ ፊርማ ይፈራረማል? ለዚህ ነው ውሸት ነው። ለአማራ ውግንና የለውም ይሄ ቡድን። ዝም ብሎ የተወሳሰበ አረፍተ ነገር የያዘ መግለጫ መጽሐፍን ለአማራ ህዝብ ውክልና መቆም አስመስለው የሚያስቡ ሰዎች ናቸው የተሰባሰቡበት። ተከዜ ላይ እግራቸውን ከተው ፎቶ በመነሳት የድል አድራጊነት የርስት ማስመለስ ዘመቻ ውስጥ ተካፈልን ብለው ስላደረጉ ለአማራ ህዝብ ጥቅም የቆሙ የሚመስላቸው ነሆነሎች አይደሉም እንዴ? እነዚህ ናቸው ያሉት እንጂ ዘላቂ በሆነ ሁኔታ ህዝቡ ከዚህ መከራ እንዴት ይወጣል የሚለውን ለማሰብ ትችት ሲቀርብባቸው ለምን ተነካን ብለው የሚያቆርፉ ናቸው። እነዚህ ገና ስልጣን ሳይዙ በፓርቲ ደረጃ እንደዚህ ያሉ እኮ ስልጣን ላይ ቢሆኑማ በቃ ሰውን እኮ አያኖሩትም አያስቀምጡትም ማለት ነው። ያንን ነው ሲያደርጉ የተመለከት ናቸው እንጂ ጫና አድርገው ኖ እዚህ ውስጥማ ገብተ ህዝብ አስጨፍጨፈን አትቀጥልም ያለ አለ ወይ? የለም። በተጨባጭ መሬት ላይ የተተረጎመ እንቅስቃሴ የለም። እንግዲህ አብይ አህመድ ምርጫ እንዲራዘምና አሁንም እንግዲህ በኮቪድ ምክንያት ነው ምርጫው የተራዘመው። በኮቪድ ምክንያት ምርጫው ተራዝሞ የተከተለውን ጣጣ ተመልክቷቸዋል። በኮቪድ ምክንያት አብይ ምርጫ በማራዘሙ ምክንያት ድጋፍ ከሰጡ ፓርቲዎች የአማራ ብልጽግና ኦፍኮርስ
ራሱ ምርጫ ከመያረዙት አንዱ ስለሆነ ግን አብነ ምን አይነት አብን ምን አይነት መግለጫ ነበር ያወጣው? አሁን ባለው ሁኔታ አብይ አህመድ ኢትዮጵያን እያስተዳደረ መቆየቱ ይሻላል የሚል መግለጫ አይደል እየሰጠው? ምን አቋም እየሰጠው? ይሄንንም አድርገው እኮ ለዚህ ነው በነገራችን ላይ ለባርነትም ተሽቀዳድሞ የሚያልተመረጠ ድህቅ የሚልበት ምክንያት ይሄ ነው። አብይ አህመድ ሆይ ስልጣኑን አንተ ይዘህ ቀጥል፣ ምርጫው ይራዘም፣ ጥሩ ነው አንተ እየመራህን ብትቀጥል ይሻላል ብሎ እንኳን በሰልፍ ላይ አብን አጥፊ ነው ከማለት ራሱን መታደግ አልቻለም። ይህንን እውነት መነጋገር ያስፈልጋል። ራስን መልሶ ማየት ያስፈልጋል። በኮቪድ ምክንያት ምርጫ አራዝም ያለው ብሎ ምርጫ ካደረጋችሁ ጦርነት እከፍታለሁ፣ ህዝብ አፈናቅላለሁ፣ ወጣቶች ያልቃሉ፣ ሴቶች ይንገላታሉ፣ ወዘተረፈ ብሎ በአደባባይ ከምንድን ነው ሚያዝያ ምንድን ነው መጋቢት ስንት ነበር መጋቢት 29 ላይ 2012 ላይ ማስጠንቀቂያ ሲሰጥ አዎ አንተ መቆየትን እንደግፋለን ብሎ ያለ ይሄው ያመራል ይሄክ ነው። ጦርነቱን በኋላ እንዲካሄድ ወንኛው ድጋፍ ሰጪ ወንኛው ድጋፍ ሰጪ እና ይሄንን ሳንረዳ ትርጉም አይኖረውም ብዬ ነው ማስበው። ሌላም ነጥብ ልጨምር። በትግራይ ሴቶች ተደፈሩ፣ ንጹሃን ተገደሉ፣ ያልታጠቁ ወጣቶች እየተረሸኑ ወደ ገደል ተጣሉ፣ ረሃብ ለማንበርከኪያነት በጥቅም ላይ ዋለ። እነዚህ የተከስኳቸው ነገሮች ሐቆች ናቸው። ዓለም ያረጋገጣቸው ሐቆች ናቸው። አሁን ምን ሲያደርጉ ያለው ከትግራይ አክቲቪስቶች እኮ ለዓለም አቀፍ ማህበረሰቡን መድረስ መማር አለብን። እነሱ በውሸት እንዲህ ምናምን እነዚህ በውሸት ይሄንን ማድረግ ከቻሉ እያሉ ያወራሉ። እነዚህ ምን አይነት ህሊና ቢሮች ናቸው እንዴ? በትግራይ ውስጥ እየተደፈረች በመራቢያ አካሏ ውስጥ ሚስማር ጥቅም ላይ የዋሉ ኮንዶሞች፣ ድንጋይ ወዘተረፈ የተጨመረባትን ሴት ሰቆቃ ውሸት ነው ሊሉ ከደፈሩ በኋላ አሁን ላይ ወጥተው አማራ ተገደለው ብለው ቢያለቅሱ ነው? እነዚህ ቀጣፊዎች ናቸው። ሰብአዊ ስሜት የላቸውማ። መጀመሪያ ከየት አመጡት አሁን ብዬ ነው የምለው። ግን በትግራይ የሚፈጸመውን ጭፍጨፋ ዓለም እንዳያጣራው። አሁን ዓለም የትግራይን ማጣራትህ ጥሩ ነው፣ ግን የእኛንም ማጣራለን ብሎ ማለት አንድ ነገር ነው። ዓለም የትግራዩን ጭፍጨፋ እንዳያጣራው መንግስት ጣልቃ አትግቡብኝ ማለቱ ትክክል ነው ብሎ ፈቃድ የሰጠው በዚህ ለመንግስት የጭፍጨፋ ፈቃድ በመስጠት ሂደት ውስጥ የተሳተፈው አንዱ የአማራ ሊቅ አይደለም ወይ? አንዳንዶች እኮ ያውቃቸዋለሁ እኮ ከዚህ በፊት ከኔም ጋር እንነጋገር ነበር፣ በልዩ ልዩ ኮንፈረንሶች ውስጥ እሳተፍ ነበር እኔ። እና ይህን የአማራ ህዝብ ጭፍጨፋ እንዴት እናስቁም እያለን እንነጋገር የነበርን ሰዎች ነን እኮ። እነዛው ሰዎች በትግራይ ህዝብ ላይ የሚፈጸምን ጭፍጨፋ ዓለም ጣልቃ ገብቶ ሊያስቆም ወይም ማጣራት አደርጋለሁ ማዕቀብ አደርጋለሁ ብሎ ሲያስፈራራ ለምን ጭፍጨፋው ይቀጥልልን፣ ሴቶች ይደፈሩልን፣ ወጣቶች ይገደሉልን ብለው ሰልፍ የወጡት አንዱ እኮ አንዱ የመንጋው ክፋይ ይሄ የአማራ ሊቅ እኮ። አሁን ስማቸውን ማንሳት አልፈልግም። አንዳንዶቹ እዚህ ፕሮግራም ላይ ሁሉ የቀረቡ ናቸው እኮ በዚህ በማለት አብይ አህመድ ከጦር ወንጀለኝነት በዘር ጭፍጨፋ በጀኖሳይድ አስፈጻሚነት እንዳይከሰስ ሰልፍ የሚያስተባብሩለት ማለት ነው። ሰልፍ ያስተባበሩ ሰዎች ሰልፍ የቀሰቀሱ ሰዎች እኮ እዚህ ፕሮግራም ላይ ቀርቡ ከዚህ በፊት ለአማራ ህዝብ በእርግጥም ይቆረቆራሉ ብለን ስላሰብን ያነጋገርናቸው ማለት ነው። ያነጋገርነው ልበል አሉ ደግሞ በዚህ በሬዎትም ቀርበው ህገ መንግስቱ ለኢትዮጵያ አይጠቅምም፣ ለኢትዮጵያ አይበጅም፣ አብይ ነው የሚያስፈጽመው ይህንን ነገር ስለዚህ ትክክል አይደለም ብለው ከአቋማቸው ሳይዛነፉ አሁንም ድረስ ያንን እያደረጉ ያሉ የሬዎት ተካፋዮች የነበሩ አሉ። በልዩ ልዩ ነገሮች ባንስማማም እንትን ባንልም ኮንሲስተንሲያቸውን ግን ማክበር ይገባል ብዬ አስባለሁኝ። ኮንሲስተንሲያቸው ነው ማክበር። ስርዓቱ ነው ችግሩ።
ስርዓቱ ነው ችግሩ በማለት ረገድ እና ለምን ዓለም ጣልቃ ይገባል ብለው ሲሉኮ አብይ አህመድ እንደፈለገ ህዝቡን የመጨፍጨፍ ፈቃድ አለው እያሉ ነው። ታዲያ እነዚህ ሰዎች ወጥተው አሁን ሲያለቅሱ ባይ እውነታቸውን ነው ብዬ ልቀበል ይችላል? ትላንትና ለአብይ አህመድ እኮ ሰው የመጨፍጨፍ ፈቃድ ዓለም እንዲሰጠው እኮ ጠይቃችሁ ሰልፍ ወጣችሁ። ምንድነው የምትሉት? አሁን ነው ምለው ነው። እነዚህ ነው ሁለት ቀን ተቃውሞ አራት ቀን ስግደት ሳምንታቸውን የሚያሳልፉት በሁለት ቀን ተቃውሞና በአምስት ቀን ስግደት ነው። አብይ አህመድን ሁለት ቀን ይቃወማሉ፣ አምስት ቀን ይሰግዱለታል። እና ሁለት ቀን ይቃወሙትና አምስቱን ቀን ስለተቃወምን ይቅር በለን እያሉ ሲሰግዱለት የሚውሉ ሰዎች ናቸው እነዚህ። እነዚህ አይደሉም ወይ ለአብይ? ታዲያ ዓለም ነገ ይህንን መተከል የሚፈጸመውን ጉራ ፈርዳ የተፈጸመውን ሆሮ ጉድሩ ላይ የሚፈጸመውን ሌሎች በተለያዩ የአገሪቱ ክፍሎች ውስጥ የሚፈጸሙትን ጭፍጨፋዎች ገብቼ ላጣራ ቢል አትግባ ብለውታል እኮ ኦልሬዲ። አታጣራ ብለውታል እኮ። ለትግራይ ህዝብ ያላቸው ጥላቻ በለጠ ለህዝባቸው ካላቸው ፍቅር። ይህንን ነው ከጥላቻና ከበቀል እንጂ ከዘላቂ ጥቅምና ከህዝቡ ከአማራ ህዝብ ዘላቂ ጥቅምና ከሰላም አይደለም የሚወለደው አቋማቸው የምልበት ምክንያት ይሄ ነው። በነገራችን ላይ ሌላው አንኳሩ ጉዳይ ግን ቀደም ሲል ስለ ህገ መንግስት ተናግሬያለሁ። ህገ መንግስቱን በተመለከተ ኮንሲስተንት የሆነ አቋም ያላቸው፣ ስርዓቱን በተመለከተ ኮንሲስተንት የሆነ አቋም ያላቸው በጣት የሚቆጠሩ ሰዎች አሉ። ነገር ግን እነሱን ማክበር እፈልጋለሁ በዚህ ጉዳይ። ነገር ግን ቀላል የማይባል ቁጥር ያለው ሰው አማራ ጠል ነው የሚለውን አሁን ደግሞ አማራና ትግሬ ጠል የሆነውን ህገ መንግስት በተመለከተ አብይ አስቀጥለዋለሁ በእውነተኛ መንገድ እንዲተገበር ነው የምሰራው ብሎ ደጋግሞ እየተናገረ አሁንም በስመ አብ ሳይሆን በስመ አብይ እያሉ ያሉ የአማራ ልሂቃን ቁጥር ቀላል ነው ወይ የሚል ጥያቄ መጠየቅ እወዳለሁ። አብይ አህመድ ህገ መንግስቱን በተመለከተ በተደጋጋሚ ተናግሯል። በነገራችን ላይ በተደጋጋሚ የተወሰኑትን ዛሬ አሳያቸዋለሁ፣ የተወሰኑትን ወይም አስደምጣቸዋለሁ። አንዳንዶቹን ነው ህገ መንግስት በተመለከተ የምናቀርባቸው። ብዙዎቹ ድምፁን ብቻ እንድትሰሙት ስለምናደርግ ማለት ነው። አንዳንዶቹ የኮፒራይት የምን ኢሹ ስላላቸው አብይ ምን ድረስ ነው ሄደው የአብን አባላት ህገ መንግስቱ አማራ ጠል ነው፣ ለህገ መንግስቱ መቀየር አለበት ብለው ሲሉት ምንድን ነው ያላቸው? ለአንድ ክልል ስንል ህገ መንግስት አንቀይርም ነው አይደል? ለአንድ ክልል ስንል ህገ መንግስት አንቀይርም ሲል ምንድን ነው ማድረግ ያለበት? ኖ ይሄ ሰውዬ የአማራ ኢትዮጵያንን ጭፍጨፋ ለማስቀጠል የሚፈልግ የጭፍጨፋ የኮንፍሊክት ኢንተርፕረነር ምንድን ነው የግድያ የማስመርደር ኢንተርፕረነር ነው፣ ፈጣሪ ነው፣ ፈብራኪ ነው ብሎ ወደ ተሟላ ተቃውሞ ነበር መግባት የነበረባቸው አይደለም? ከዚህ በላይ ምን ሊፈልጉ ይችላሉ? ምን ማረጋገጫ ሊያገኙ ይችላሉ? አሁን ቀጥሎ ከምትሰሙት ድምፅ በላይ አንድ ሰው ምን ማረጋገጫ ሊሰጥ ጭፍጨፋው እንዲቀጥል እፈልጋለሁ ለማለት ከዚህ በላይ ምን ሊል ይችላል ነው። ኢትዮጵያ ህገ መንግስት የክልል ህገ መንግስት አይደለም። እያንዳንዱ ክልል የራሱ ህገ መንግስት አለ። የኢትዮጵያ ህገ መንግስት ሆኖ የሚቀርበው የሁሉም ኢትዮጵያውያን ፍላጎት ወይም የአብዛኛዎቹ ኢትዮጵያን ፍላጎት ለመመለስ እንጂ የእናንተን ክልል የእናንተን ብሔር ፍላጎት ለመመለስ እንዳልሆነ በደንብ ማስተዋል ይኖርባቸዋል። ይኸው እሱ ቁልጭ አድርጎ ተናገረ። ይህን ህገ መንግስት የመቀየር ፍላጎት የለኝም፣ ምንድናችሁ እናንተ? ለእናንተ ስንል ህገ መንግስት አንቀይርም ብሎ በመተከል የሚገደለው መገደሉ እንዲቀጥል በመተከል በወለጋ የሚገደለው መገደሉ ቢቀጥልም ህገ መንግስቱ ግን አይቀየርም አለ። ከዚህ በላይ እንዴት አድርጎ ግልጽ ይሁን ይህ ሰውዬ? አንዳንዴ እኮ መፍረድ እኮ ያስቸግራል። ባህሪ እንዴ ግልጽ አድርጎ ህገ መንግስቱ ለእናንተ ሲልማ አይቀየርም አለ። ምንድን ነው የሚፈልገው አንድ ሰው ከዚህ በላይ?
ግን ይሄን ብቻ አይደለም የተናገረው ህገ መንግስቱን በተመለከተ ደጋግሞ የተናገረው ህገ መንግስት ለመቀየር አለመጣሁም ህገ መንግስት የመቀየር ፍላጎትም የለኝም ብሎ ደጋግሞ ነው የተናገረው ሌላም አስተውሳለሁ ህገ መንግስቱን ከዜጎች መሰረታዊ መብቶች ጋር ሰፍቶ ያቀረበበትም ግዜ ነበር ያጫሉ ሁንዴሳ ግድያን ተከትሎ በርካታ አማራ ኢትዮጵያውያን አገው ኢትዮጵያውያን ኦርቶዶክስ ኢትዮጵያውያን የሚወዱ ሰዎች በጠቅላላ እንዳልኩት ሁሉ የዘር ጭፍጨፋው ሶስት መገለጫዎች አሉት። ነገድ ላይ ተመስርቶ ይካሄዳል፣ ሃይማኖት ላይ ተመስርቶ ይካሄዳል፣ አመለካከት ላይ ተመስርቶ ይካሄዳል። ለዚህ ነበር በነገራችን ላይ ይሄ ነገር በአንድ ኢትዮጵያዊ ማህበረሰብ ላይ ብቻ የመጣ አድርጋችሁ መመልከት የምትመለከቱ ሰዎች በጣም ስህተት እየሰራችሁ ነው ስለይኖርኩት ነው በነገራችን ላይ ያንን ነው ስለይኖርኩት በአንድ ማህበረሰብ ላይ የሚፈጸም የመስላችሁ ከሆነ ተሳስታችኋል። እነቱ እሱ አይደለም አንድ ሁለት ያለው ይሄ ነገር ይዞራል እያንዳንዱን ቤት ያንኳኳል ነበር የኔ አቋም። በጣም የሚያሳዝነው ይሄው መሆኑ ነው። ልቤን የሚሰብረው የሚሰማኝ ኑሮ ወይም የሚሰማን ኑሮ ይሄ ነገር ወደ በጎ አቅጣጫ ይዞ ቢሆን ኑሮ ጥሩ ነበር። ግን እንዳልኩት የተስፋ ባል ላይ ተሰብሮ በእውነት ባል ላይ ለብቻ ስለምንጠላጠላሁ አሁን የምናገራቸው ነገሮች ለውጥ ባያመጡም እውነት ስለሆኑ ለታሪክ ለህሊና ነው ሲባል መነገር አለባቸው። ፍትህ የሚገባቸው መገለጥ ያለባቸው እውነቶች ስለሆኑ ነው ማነሳቸው። አንድ ክልል ስለጠየቀ ብቻ አይደለም ያለው አብይ የምንሰራው ይህንን ህገ መንግስት በእውነተኛ መንገድ ለመተግበር ነው አለ። ይህንን ትላንት አማራ ጠል ዛሬ ደግሞ አማራና ትግሬ ጠል የሆነውን ህገ መንግስት ለመተግበር ነው የምንሰራው አለ። ይህንን በሚናገርበት ወቅት እኮ የሃጫሉን ግድያ ተከትሎ ሰዎች አማራ ናችሁ፣ ኦርቶዶክስ ናችሁ፣ ኢትዮጵያዊ ናችሁ እየተባሉ እኮ እየተገደሉ ነው። አብይ ግን ምንድን ነው ሲል የነበረው? ይህንን ነበር እውነተኛ የፌዴራል ስርዓት የምንገነባ በየክልሉ ፑፔት አስቀምጠን የህዝብ ሀብት የምንዘርፍ ኃይሎች አለመሆናችን ህዝቡ ይገነዘባል። እውነተኛ የፌዴራል ስርዓት እየገነባን በመሆኑ ነው 9 ክልል የነበረው ሀገር አሁን እስካሁን ባለ ሁኔታ ቢያንስ 10 ክልል የሆነ። የፌዴራል ስርዓት የተጠናከረ እንጂ የተዳከመ አይደለም። እውነተኛ እንዲሆን ነው እኛ የምንሰራው። እውነተኛ የፌዴራል ስርዓት ኢትዮጵያ ውስጥ እንዲገነባ እንፈልጋለን። በምሳሌነት ያቀረበው በአዲስ መልክ የተዋቀረውን ዘውግ ላይ ተመስርቶ የተፈጠረውን የሲዳማን ክልል ነው። ልብበሉ እና ይሄንን አድርጎም ይሄ ለአማራ ህዝብ ቆረቆራለሁ የሚለው ቡድን ከመደገፍ ታቅቧል ወይ ነው? ይሄ የዚህ ህገ መንግስት አስቀጣይ ነው፣ የጭፍጨፋው አስተባባሪ ነው፣ የጭፍጨፋው አስቀጣይ ነው ብሎ ከመደገፍ ታቅቧል ወይ ነው? አልታቀበም። አብይን መደገፍ የትግራይን ህዝብ ለመጨፍጨፍ ይረዳል ብሎ ስላሰበ ከትግራይ ህዝብ መጨፍጨፍ የሚያገኘውን ደስታን የመረጠው ለአማራ ህዝብ ጭፍጨፋ መፍትሄ ከማግኘት የሚኖረውን እረፍት ሳይሆን የትግራይን ህዝብ በመጨፍጨፍ የሚገኘውን ሳድስቲክ የሆነ ደስታን የመረጠው ይሄ ሊቅ። ሶስተኛ ልጨምር፣ አብይ ህገ መንግስቱን በተመለከተ የማያሻማ አቋም ሁሌ ሲወስድ እንደከረመ የሚያሳይ ታስታውሳላችሁ። አሁንም በመፈንቅለ መንግስቱ ድራማ የመፈንቅለ መንግስቱ ድራማን ተከትሎ እነ አሳምነው ጽጌን እነ አምባቸው መኮንንን እነ ሌሎችንም በኔ እምነት እንዲገደሉ ካደረገ በኋላ በመግጠፉ በመዋሸቱ ምክንያት ይሄ ሰውዬ በጉዳዩ ላይ እጁ ሊኖርበት እንደሚችል በጣም ጠንካራ እምነት እንዲኖረኝ አድርጓል። ይህንን መቅረፍ የፈለገ ከሆነ አገዛዙ ወይም እንደኔ የሚያስቡት ሰዎች እንደዛ እንዳያስቡ የሚፈልግ ከሆነ አሁንም ገለልተኛና አጣሪ ቡድን ያዋቅር። ያንን እስካላደረገ ድረስ ግን አብይ አህመድ
ዋናው አጣሪ ሳይሆን ዋናው ተጠርጣሪ ነው። እዛ ክስተት ለጀነራል ሰዓረ መገደልም እንደዛው፣ ለጀነራል ገዛኢ መገደልም እንደዛው፣ ለነ አሳምነው፣ ለነ አምባቸው፣ ለነ አዘዝዋሲ፣ ለነ ምግባሩ ከበደ መገደልም ለኔ ዋናው ተጠርጣሪ እርግጠኛ አይደለሁም ስላልተጣራ፣ ዋናው ተጠርጣሪ ግን አብይ አህመድ ነው። ሰው ያንን ድራማ በሚተውንበት ወቅት ምንድነው ያለው? ይሄንን ህገ መንግስት ካልተቀበላችሁ የሚዲያ ነጻነት የላችሁም፣ ይሄን ህገ መንግስት ካልተቀበላችሁ የመምረጥ መብት የላችሁም ብሎ ህገ መንግስቱ አልፋና ኦሜጋ መሆኑን አስጠንቅቆ ተናግሯል። ይሄንን ሲያደርግ ይሄንን ትላንት አማራ ጠል ዛሬ አማራና ትግሬ ጠል የሆነን ህገ መንግስት ያንስ ለአማራው ግንና ያለን የሚሉት ሰዎች ይሄ ህገ መንግስት አማራ ጠል ስለሆነ ይሄንን ለማስቀጠል የሚሰራ ነው ይሄ ሰውዬ ብለው ድጋፋቸውን ከመስጠት ተቆጥበዋል ወይ? አልተቆጠቡም። መንግስቱ ያጎናጸፋቸውን መብቶች ላፍ እያደረጉ ህገ መንግስቱን አናቀው የሚባል ደግሞ አይሰራም። ህገ መንግስቱን የማይቀበል ሰው ለምርጫ መዘጋጀት የለበትም። ምክንያቱም ህገ መንግስቱ ነው ምርጫ ያለው። ህገ መንግስቱን የማይቀበል ሰው የሚዲያ ነጻነት ጥያቄ ማንሳት የለበትም። ህገ መንግስቱ ነው ያጎናጸፈው። ያ ይህ ህገ መንግስት በብዙ መከራ፣ በብዙ ስቃይ፣ በብዙ ደም የመጣ ነው። ብዙ ድል ያጎናጸፈ ነው። እንዲህ አድርጎ ይህንን አስጨፍጫፊ ህገ መንግስት እንዲህ አድርጎ ካወራ ካዋዋበ በኋላ ለአብይ አህመድ ድጋፍ መስጠት የቀጠለ የአማራ ሊቅ ነኝ ባይ ለአማራ ህዝብ ጭፍጨፋ እቆረቆራለሁ ብሎ ሲያለቅስ ቢውል ማን ያምነዋል? እኔ ልናምነው የሚገባ አይመስለኝም ነው እያልኩ ያለሁት። አንድ ነገር ልጨምርና መጠቅለያዬን አቀርባለሁኝ። አንድ ነገር ልጨምር፣ ከዚህ በላይ መዋረድ ከየት ይመጣል? ማለትም እኔ ከእናንተ ጋር ያለኝ እኮ ኮንትራት የእናንተን ጭፍጨፋ የማስቆም አይደለም። ስለዚህ ይህንን የሰፈር ጣጣ ለመስማት እኔ ግዴታ የለብኝም ወዘተረፈ ብሎ በጣም አዋራጅ በሆነ መንገድ ስለ ኢትዮጵያውያን ሞት በጥቅል ስለ አማራ ኢትዮጵያውያን ሞት በተለይ ደግሞ ሲናገር ይህንን አይቶ ይሄ ሰውዬ አእምሮ የተዛባ ነው ብሎም ቢሆን ፖለቲካዊ የታመመ ነው ብሎም ቢሆን በአብይ አህመድ ላይ የተደራጀ ለማስገደድ የሚያስችል ተቃውሞ ያደራጀ የህዝብን የህይወትና የአካል መቁሰል ክፍያ በቀነሰ መልኩ ግን የህዝብን አቅም በጨመረ መልኩ ለማከናወን የሞከረ የአማራ ሊቅ አለ ወይ ብዬ ጠይቃለሁ። ይህንን አሰማችኋለሁ። እኔ ኢትዮጵያ ጠቅላይ ሚኒስትር ሆኜ በወር 400 ምናምን ዶላር ነው የምበላው። እንደምታውቀው አልሰርክም። ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝ። ይህንን እያለ አብይ አህመድን አሁንም ጭፍጨፋውን አስቁምልኝ ብሎ አብይ አህመድን ደጅ የሚጠና የአማራ ሊቅ ለአማራ ኢትዮጵያን ሞት ይጨነቃል ብዬ ላስብ አልችልም። ለዚህ ነው አጭበርባሪ ነው ይሄ ኤሊት፣ በስሙ መጠራት አለበት። ያልተነገረለት ነው የምለው ለዚህ ነው። ለባርነት ተሽቀዳድሞም ያልተመረጠ ነው የምለውም ለዚህ ነው። እባክህን ይሻልሃለሁ፣ ከታየ ደንድ አይልቅ እኮ የኔ ጫንቃ ይሻልሃል፣ ከሽመልስ አብዲሳ ይልቅ እኮ እኔ ይሻልሃለሁ ብሎ አይደለም እንዴ ሽመልስ አብዲሳን ባህር ዳር ጠርቶ ካባ ይሸልመው? ባህር ዳር ጠርቶ ካባ ስለሸለመው አገኘው ተሻገር ምን ዋጋ ከፈለ? እስቲ ንገሩኝ፣ ምን ዋጋ ከፈለ? ስለዚህ አሁን ነገሩን ከስሩ መርምሮ እስካላወራ ነው ድረስ በየጊዜው የሆን ነገር በመጣ ቁጥር የፌስቡክ ፖስት ማድመቂያ እያደረግን የዜጎችን መሞት፣ የዜጎችን ደም መፍሰስ፣ የዜጎችን ስቃይ የፌስቡክ ላይክ ማግኛና ሼር ማጠራቀሚያ ወዘተርፈ የራስን መስሪያ አድርገን እየተጠቀመ የምንቀጥል አጭበርባሪዎች ማቆም አለብን። ከዚህ በኋላ ስለ ህገ መንግስት ለውጥ የማያወራ ምርጫ ወዘተርፈ የሚለኝ ምናምን ኦኬ፣ በይፋ አቋሙን ገልጦ እኔ ምርጫው ባይካሄድ እመርጣለሁ፣ ምርጫው ግን ለአገዛዙ አሳልፌ መስጠት ስለማልፈልግ ብቻ እዚህ ውስጥ እሳተፋለሁ ብሎ ተቃውሞውን አስመዝግቦ የሚካፈል ሰው ይገባኛል። ምርጫው መራዘሙ ተገቢ ነበር ያለ ምርጫው መራዘሙ እና ከዛ በኋላ ባለውም አብይ አህመድ ሊመራን ብልጽግና ሊመራን ይገባል ያለ ሰው ግን የአማራ ህዝብ መጨፍጨፍ ያሳስበኛል ብሎ ቢል ቀጣፊ ነህ ነው የምለው። እዚህ ነው እያጭበረበርክ ነው አንተ፣ በንጹሐን ደም እየነገድክ ነው። ለንጹሐን ደም የተቆረቆርክ መስለህ መቅረብ ለምስልህ እና ለንግድህ የሚያዋጣ ስለመሰለህ ነው እንጂ በእርግጥ የዜጎች መጨፍጨፍ ተሰምቶህ አይደለም። ለውዳል በጠቅለያ
አምስት ነጥቦች ለነግረው ወዳለሁ። ስለዚህ ያማራ ኤሊት አንድ የተወሰኑ ነጥቦች ብቻ በቁጥርም ባላስቀምጠው የተወሰኑ ነገሮች ለነግረው ወዳለሁ። አንደኛ መርህ ላይ ቁም፣ መርጣህ አታልቅስ። የዜጎችን ደም መፍሰስ ከራስህ ምስልና የፖለቲካ ንግድ አኳያ ማየት አቁም። ግፍ ባለበት በየትኛውም ቦታ መጮህህ ያስፈልጋል። ስለዚህ መርጣህ አታልቅስ ልለው ወዳለሁ። አንድ ሁለተኛ ለአገዛዝ የመጨፍጨፍ ፈቃድ አትስጥ። በመደገፍም ቢሆን አማራ ኢትዮጵያውያንን በአሁኑ ወቅት እየጨፈጨፈ እያስጨፈጨፈ ያለው አብይ አህመድ ነው። ቀደም ሲል እንግዲህ ህገ መንግስቱን በተመለከተ የተናገረውን የዜጎችን ሞት በተመለከተ የተናገረውን በራሱ አንደበት አቅርቤያለሁ። በራሱ አንደበት ይህንን ያለን ሰው በመደገፍ የአማራ ኢትዮጵያውያንና የተቀሩትን ሌሎች ኢትዮጵያውያንን ጭፍጨፋ እያስቀጠልክ አሁን የአማራ ጭፍጨፋ ያመኛል ብለህ እየዬ አትበል። መጀመሪያ ለአገዛዝ የጭፍጨፋ ፈቃድ መስጠትህን አቁም። በየትኛውም የኢትዮጵያ ክፍል ዓለም የመንግስት ሰብአዊ መብት ጥሰትን ለማጣራት ሲሞክር አትቃውም። ይልቅስ ይሄ ለምሳሌ በትግራይ መጣራቱ ጥሩ ነው፣ ነገር ግን በመተከልም ያለው ይጣራልኝ፣ በሌላውም ቦታ ይጣራልኝ በል። ያንን ስትጠይቅ ደግሞ የትግራይ ውሸት ነው የኔ ግን እውነት ነው እያልክ አይደለም። በሰው ቁስል እንጨት አትስደድ ነው። በህዝቡ ላይ ተጨማሪ ጉዳት የሚፈጥርበትን ቂም አትመስርት፣ በእርግጥ ለህዝቡ የምታስብ ከሆነ እና ምንድነው ጥቅል ሀሳቡ፣ ለአገዛዝ የመጨፍጨፍ ፈቃድ አትስጥ። መንግስትን ደግፈ ሰልፍ በመውጣት መንግስትን ደግፈ ዓለም አቀፍ ማህበረሰቡን በመቃወም ለአገዛዙ አማራ ኢትዮጵያውያንንም ሆነ ሌሎችን የመጨፍጨፍ ፈቃድ አትስጥ። ሶስተኛ ስሌትህ ከዘላቂ ሰላምና ጥቅም እንጂ ከጥላቻና ከበቀል አይወለድ። የአማራን ህዝብ የትኛው አስተሳሰብ ነፃ ያወጣዋል? የትኛው አስተሳሰብ ከጭፍጨፋ ይገላግለዋል? የትኛው አስተሳሰብ ከመሰደድ ከመሳደድ ያድነዋል? እንጂ እንትና የተባለው አብግኖኛልና፣ ትላንት ይሄን ሰርቶኛልና፣ ጥቅሜ ቢከስርም ህዝብ ውግንና አለኝ የምለው ለእገሌ ወግናለሁ የምለው ህዝብ ቢጨፈጨፍም ጥላቻና በቀሌን እስካረካ ድረስ ያንን እከተላለሁ አትበል። ስሌትህ ዘላቂ ሰላምንና ዘላቂ ጥቅምን መሰረት ያድርግ እንጂ የታወረ ጥላቻንና በቀልን አይመርኮዝ። እና ሌላው ስርዓታዊ ለውጥ ብቻ ጠይቅ። ስርዓታዊ ለውጥ ካልመጣ በስተቀር የአማራ ኢትዮጵያንም ሆነ የሌሎች ኢትዮጵያውያን ጭፍጨፋ እንደማይቆም በማመን ትግሉን በጠቅላላ በስልጣን ውስጥ ያለህም የሌለ በእርግጥ እንደምታወራው እንጥፍጣፊ የሆነ ግድ ለአማራ ኢትዮጵያውያን ካለህ ስርዓታዊ ለውጥ ብቻ ጠይቅ። ህገ መንግስታዊ ለውጥ ብቻ ጠይቅ። መዋቅራዊ ለውጥ ብቻ ጠይቅ። ከዛ በመለስ ያለው የአማራ ኢትዮጵያውያን ስቃይ ሊያራዝም ካልሆነ በስተቀር ሊያከፋ ካልሆነ በስተቀር የሚሞቱትን ቁጥር ሊጨምር ካልሆነ በስተቀር ምንም መፍትሄ የለውም። ለእኔ በምርጫው ላይ ያለውን ተቃውሞ ሳያስመዘግብ በምርጫው ላይ የተካፈለ ሁሉ ይህንን ልብ በሉልኝ፣ በምርጫው ላይ ያለውን ተቃውሞ ምርጫው መደረግ የለበትም ብሎ በይፋ አቋም ሳይወስድ በምርጫው ውስጥ የተካፈለ ሁሉ ሌሎች አንዴ የእርቅና የአንድነት መንግስት ወይም የሽግግር መንግስትን ሲጠይቁ አይ እንዲህ አይነት ሀሳብማ የእብደት ሀሳብ ነው፣ አብይ አህመድ እየመራን ቢቀጥል ነው የሚሻለው ብሎ ያለ ማንኛውም ለአማራ ውግንና አለኝ የሚል አክቲቪስት ተብዬ፣ ባለሀብት ተብዬ፣ ምሁር ተብዬ፣ ተጽዕኖ ፈጣሪ ተብዬ ወይም ባለሙያ ነኝ ባይ ሁሉ የአማራን ህዝብ ጭፍጨፋ አስቀጣይ፣ የአማራን ህዝብ ጭፍጨፋ አስፈጻሚ ነው። ስለዚህ ከዚህ መውጣት እንዲቻል ስርዓታዊና መዋቅራዊ ለውጥ ብቻ ጠይቅ።